وبارك على عبده ورسوله محمد وآله وأصحابه أجمعين. أما بعد، مصلفنا وتمرت لي يا كبيرا قطعتنا صقابة ملكتا متلنيا مبرانا صلفنا نم يه يا عقيدة رئيس أهل السنة زند ملو لملو بملو يهون تايس من منت يصدق عندهننا بزيه رئيس لي يتلي أقوام ينصبرقوت بدنوت تكيت عندهن أوكن نبرا يه رئيس سجق تلك بوتات ستوت من نقرو بوان ينت يهنن أسم الكتو يتلي أقوام ينصبرقوت من راتشو بيهونم جن رئيسو عند رئيس تلكنا لذي هنا عثمان ابن عفان رضي الله تعالى عنه هو اللي جزي كبر سيالف باية جزي يالك أسنبرا سيموس كيرات ابدرس يالك أسنبرا له أن يجنة النائسات قداي سينا السيمات تالك ساهم لمن بزيه تنسات تالك ساهم لسيبال ملك تنياتشن عليه الصلاة والسلام إن القبر أول منازل الآخرة سيلوسا من تشاتش والله قبر يا آخرة درجات مجمرة ومقبعون سلزي عند سو بموت كزيه الدنيا وألم ولا برزخ وبتشغاقر قزي يسو آخرة جمروا المالثنا يا آخرة من نشايهنا إن يهن يو يتستكاكر اللثنا بزيه نسا يوتا يمج الرشوم زل ألمي ألم لي نسا موتاتو يما يكرنو بتكارن دقمو يهن يو يكبد بات كهنا يمي قتلو زل ألمي ويا آخرة هيوتو يبلت يكبد يهن ال مالتاتون ملكتنيو عليه الصلاة والسلام استلالفو مالثنا يه يا قبر قطات عندي هنيتاو قطاي يما يقرط ليهون ይችላል منالباتم عند ሰዎቹ የጥፋት ደረጃም ደሞ የተወሰነ ጊዜያት ያህል ተቀጣው የሚቋረጥላቸው ሊሆን ይችላል እና የከሃዲያንን ቁጣት በተመለከተ ልክ ፍርዓውን አስመልክቶ አላህ Subhanahu Wa Ta'ala በ القرآن لا يندوسلن النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب إن الناس من الكتب أبرر يسلفنا لنا بزيه لي قد أينت يعلق قطعة لم يتبقات شنقرون من البعض دمو منوش بتفاتات شومت أن ويمك الزيابان نسا ملكو بكبر رستم مترنيا قطعة أقات موتشو يعني قر لي أبكا إيشل المعرفة لزينو علموتش يكبر قطعة بزيه ملكو هلت أينت اندهان يمي قلتوت مؤلفه كذيه بفيت باسالفنا نغغراچو لاي سلا كهاديانو سياورو يا فرعونن تكتاوچ فرعوننا تكتاوچن اسملكتو الله سبحانه وتعالى يتناغراون اوستو فاثبت لهم ما بقيت الدنيا عذابا سيلو دنيا اسكالله درس قطاتن ارغاغتلاچو سيلو يميفلغاو منكت انسو كهاديان سلهونو يهم قطات يميغباچو بمهونو يمايقورط يهنال معناتنا نغرغن هولوم ይሄ የቁጣት አይነት በጥቅሉ የተገባው እስከሆነ ድረስ የማይቆረጥ ይሆናል ማለት አይደለም ሙስሊም ሆኖ የሚቀጣል ሊሆን ይችላል ልክ ሐዲስ ኢብኑ አባስ ሰሂህን ከዚህ በፊት እንዳወቅነው انهما لا يعذبان وما يعذبان في كبير በሚለው ሐዲሳቸው ላይ መልእክተኛው አለይሂ ሰላቱ ወሰለም ሁለት ቀንዝሎችን ወስደው ሁለቱን ተክለው ከዛ በኋላ لعله يخفف عنهما ما لم يبسالوا ሁለቱ ስካል ደረቁ ድረስ ምናልባት ቁጣታቸው እንዲቀልላቸው ነው ብለዋል ስለዚህ የቀብር ቁጣት ሊቀል ይችላል እንደዚሁም ሊቋረጥ ይችላል ወይም ደግሞ በተወሰነ ደረጃ ተቀጥቷል ሰው ያ ነገር ሊቀልለት ይችላል ማለት ነው ይሄን ከተረዳን ዘንድ ከዚህ በፊት እንደተቀሰነው በዚህ ጉዳይ ላይ የሚነሱ አንዳንድ ውዥንብሮች እንዳሉ ይታወቃል እና በቢድዓ ውስጥ ተዘፍቀው ይሄንን የሚያስተባብሉ ቡድኖች በርካቶች ናቸው በዋናኝነት በርካታ ሙዕተዚላዎች እንደዚሁም ከነሱ በኋላ በነሱና በመሰሎቻቸው ተጽኖ ስር ያደረው ኸዋሪጆች ይሄን የምልበት ምክንያት ኸዋሪጆች መጀመሪያ አመጸው ሲወጡ እንደዚህ አይነት ኡነታን የማስተባበል ዘንባሪ አልነበራቸው በኋላ ግን በአልአስማው ሲፋትም ይሁን በእንደ አይነት ጉዳዮች ላይ ለየት ያለ አቋሞችን እየመረጡ በመጀመሪያዎቹ ቢድዓቸው ላይ ሎች ቢድዓዎችን እየጨመሩ በጥመት ረገድ ብዙ ርቀው ሄደዋል እና ሌሎችም እንደ ራፊላህ ያሉ እንደዚህ አይነት ቢድዓዎች ተዘፍቀዋል በዘመናችን ደግሞ
ራሳቸውን ቁርአንይነን ብለው የሚጠሩት ሰዎችም ይሄ ነገር ያው ቁርአን ላይ በነሱ ግንዛቤ መሰረት በግልጽ ላልተወሳ ያስተባበሉት ይገኛሉ። ነገር ግን ከዚህ በፊት ባሳለፍነው ትምህርት ላይ በቁርአንም ራሱ ይሄንን የሚጠቁሙ መረጃዎች ከአንድ በላይ እንደሆነ አውቀናል። እና እነዚህ በብዛት የሚያስተባብሉት ይሄንን እውነታ ልክ በአላህ ነው መጨረሻው ቀን የማያምኑ ወይም ደግሞ በተአምራት የማያምኑ ወይ ደግሞ በስሜት ህዋሶቻቸው ላይ ብቻ ተመርኩዘው እውነታን መመርመር የሚፈልጉ ሰዎች እንደሚያደርጉት እነሱም እነኚህን ነገሮች እውነት ብለው ለመቀበል ይከብዳቸዋል። ስለዚህ ተራ ሰዎች የሚጠቅሱትን አንዳንድ ጉዳዮች ወይም ደግሞ የመከራከሪያ ነጥቦች ሊያነሱ ይችላሉ። ለምሳሌ ይሄ ሰው ቀብሩ ይሰፋለታል ወይ ይጠብበታል ይባላል። ነገር ግን ቆፍረን ብናይ የጠበበም የሰፋም ነገር የለም፣ ወይም ደግሞ ሲቀጣም አናየም። እዛ ውስጥ ሐዲስ ላይ እንደመጣው ለምሳሌ ሑፍራ ሚን ሑፍሪ ኒራን ወይም ደግሞ ረውዳ ሚን ሪያድ አልጀነ እንደሆነ መጠቀሱን አስመልክቶ ይህንን ነገር ከፍተን ብንመለከት አናገኘውም፣ ድምፅም አንሰማም ሰው ሲቀጣ እና የመሳሰሉት ነገሮችን ይናገራሉ። እና ይህንን ውድቅ መሆኑን በቀላል መረዳት እንዲያመቸን መጀመሪያ የቀብር ጉዳይ ከዚህ በፊት እንዳልነው የበርዘኽ ህይወት ነው። ያ ማለት ደግሞ ከኛ የዱንያ ህይወት የተለየ የገይብ ዓለም ነው። እና ያ ደግሞ የገይብ ዓለም የሆነው እኛ እንድናምንበት ነው። በሌላ አነጋገር ሙእሚኖች ሙእሚን የሚባሉት ባላዩት ነገር በማመናቸው ነው እንጂ ሁሉም ሰው ባየው ነገር ላይ ብቻ ተመርኩዞ እምነቱን ስላየ ብቻ የሚመሰረት ቢሆን ኖሮ በዚህ ዱንያ ላይ ማን ይክድ ነበር? ስለዚህ ጉዳዩ ከዚህ ጋር መያያዙን ማወቅ አለብን። ያ ሌላ ዓለም ነው ማለት ነው። በብዛት ሰዎች በእንዲህ አይነት ጉዳዮች እና መሰሎቻቸው ላይ ጥመት ውስጥ የሚዘፈቁት የሌሎችን ዓለማት ሁኔታ ወይም ደግሞ ከዚህ ከተለምዶ ህይወት የወጡ ነገሮችን መመዘን የሚፈልጉት እነሱ በሚያውቁትና በለመዱት የተፈጥሮ ህግ ነው። ያ ደግሞ የጥመት በር ነው ማለት ይቻላል። ምክንያቱም እኛ በዚች ህይወት ውስጥ የምንመራው ኑሮ ይሆን የተለመደ አካሄድና ተፈጥሯዊ ህግ ሊኖረው ይችላል። ግን ያ ማለት ሁሉም ዓለሞች እንዲህ ናቸው ማለት አይደለም። እና ሰዎች ሁል ጊዜ ስለማያውቁት ነገር ሲነገራቸው በሚያውቁት ነገር ላይ ብቻ ተመርኮዘው ያንን ለመረዳት መሞከራቸው ወደ ጥመት ያስገባቸዋል። የማያውቁትን ነገር እንዲያስተባብሉም ያደርጋቸዋል። በል ከዘቡ ቢማ ለም ዩሒጡ ቢዕልሚሂ ወለማ የእቲህም ተዕዊሉህ፣ በእውቀት ባላካበቡት ነገር አስተባበሉ ይላል። የዚያ ነገር ገሃዳዊው ፍቺ ሳይመጣላቸው በፊት። ለዚህ ነው በዱንያ ህይወታችን እንኳን አንዳንድ ጊዜ ከተለያዩ የቴክኖሎጂ ውጤቶች ጋር በተያያዘ ዛሬ የደረስንበትን ነገር ማየት ያልቻሉ ምናልባት ከ200 ከ300 ዓመት በፊት የነበሩ ሰዎችን እንዲህ አይነት ነገር ይመጣል ብለን ብንነግራቸው እንዴት ብለው ያስተባብሉ ነበር? በእነሱ ይሄ ከአእምሮ ውጭ የሆነ የማይመስል ነገር ሊሆን ይችላል አይደል? ዛሬ ግን እኛ በጣም ቀላል አድርገን ጭራሽ ስለዚህ ነገር ውስብስብነት ራሱ ማሰብ የማንችልበት ደረጃ ላይ ደርሰናል። ለምሳሌ ተንቀሳቃሽ የሆነ ሞባይል በእጃችን ይዘን በኪሳችን ይዘን የምንዞረው ይህንን ሞባይል በአንዳንድ የኢንተርኔት ኮሎች ወይም ደግሞ ጥሪዎች በድምፅ ብቻ ሳይሆን በምስልም ከሰዎች ጋር እየተያየን ማውራት እንችላለን። ነገር ግን ከዚህ በፊት የነበሩ ሰዎችን ከመቶ ዓመት በኋላ ሰዎች እዚህ አፍሪካ ቁጭ ብለው አሜሪካ ወይም ቻይና ካለ ሰው ጋር እየተያዩ ማውራት ይቻላል እንዴት ነገር ይመጣል ቢባሉ ያምኑ ነበር ወይ ይስቁብህ ነበር? ወይ ደግሞ ይሄ ምናልባት ሊሆን የሚችለው በድግምት ያለ ነገር ሆኖ ሳይሆን ጂኖች አስመስለውበት አይኑ ላይ ሲሕር ሰርተውበት እያለ ሊያብራራ ይችል ነበር አይደል? ስለዚህ እንዲህ አይነት ነገሮች እንዳሉ ማወቅ ተገቢ ነው ማለት ነው። ሌላው ደግሞ ይህ ቅድም እንዳልኩት የበርዘኽ ህይወት ከመሆኑ አንጻር ይሄ ቢገለጥልን ኖሮ ፈተና መሆኑ ይቀር ነበር። አላህ ሱብሃነሁ ወተዓላ የሙእሚኖችን ባህሪ ሲገልጽ الذين يؤمنون بالغيب ይላል፣ በغيب የሚያምኑ ይላል። ስለዚህ غيب ባይሆን ኖሮ ሰዎች የሚያዩትን ነገር ብቻ በማመላ ቢያጥሩ ወይም ደግሞ በዛ ላይ ቢገደቡ ኖሮ ይህ
ፈተና አይሆንም ነበር ማለት ነው። ግን የተፈለገው ፈተና መሆኑ ነው። ከአላህና ከመልእክተኛው ይመጡልንን ንግግሮች ማመንና መቀበል ማን መገለጫው እንደሚያደርገው የሚፈተንበት ማጣሪያ ነው። ይሄ ትልቅ ነጥብ ነው። በዚህ ላይ በዱንያ ላይ እንደዚሁ ቅድም ከተቆስቋቸው ምልክቶች ወይም ደግሞ የቴክኖሎጂ ውጤቶች ውጭ በተለምዶ ከቴክኖሎጂ ውጭ ያሉ ነገሮች ራሱ ይሄንን እንደ ምሳሌ አቅርበው ሊያብራሩልን ይችላሉ። ለምሳሌ አንድ ሰው በህልሙ ብዙ አሰቃቂ የሚያስፈሩ ነገሮችን እየተመለከተ ምናልባትም ችግር ደርሶበት ወይም ሰውነቱ ላይ ቁስል አርፎበት ሲሰቃይ እና ብዙ ሰቆቃዎችን ሲያሳልፍ አጠገቡ ያለው ሰው መረዳት አይችልም። ግን ያ በትክክል ይህንን ሰው እያሰቃየው ነው። ትልቅ ሰቆቃ ውስጥ ነበር እንጂ በህልሙ ስለሆነ በህልም ስለሆነ ማሻላ ችግር የለውም እያለ አይደለም ማለት። ትንሽ ቆይቼ ስለምነቃ ምንም አይነት ህመም የለብኝም ወይም ደግሞ ይሄ የውሸት ነው እያለ ራሱን ማጽናናት አይችልም። ምናልባት አንዳንድ ጊዜ ሊነቃ ሲል አንዳንድ ሰው ህልም መሆኑን ሊረዳ ይችላል። ያ ያለ ነው። ግን በመሰረቱ ይሄ የለም። ግን ህመሙ አለ ማለት ነው። ይሄ ነገሮችን እንድናገናዝብ የሚያቀርብልን አንድ ምሳሌ ነው። እውነታውን አቅርቦ የሚያሳየን ምሳሌ ነው ማለት ነው። ለዚህ ነው መልእክተኛችን ራሱ ዓለይሂ ሰላቱ ወሰላም ስለ ቀብር ሲያነሱ ቆፍራችሁ ብትመለከቱ ታገኙታላችሁ እኮ አላሉም እሳቸው። ይሄ የታወቀ ነው። ልክ አዲስ ግኝት እንደተገኘ ዛሬ መጥቶ እናንተ የምትሉት ነገር ውሸት ነው፣ ቆፍረን ብንመለከት የለም ይላል። መጀመሪያ ማን አለ አለ ቆፍረ ብትመለከት ይታያል ያለ ሰው አለ እንዴ? መልእክተኛው ዓለይሂ ሰላቱ ወሰላም ከፈለጋችሁ ቆፍራችሁ እዩ እኮ አላሉ። የገይብ ርዕስ እንደሆነ የታወቀ ነው። ምክንያቱም ይሄ ሰዎች የሚደርሱበት ነገር አይደለም። ለዚህ መልእክተኛው ዓለይሂ ሰላቱ ወሰላም የዚያን ሁኔታ ነቢይ ከመሆናቸው አንጻር አላህ ሱብሓነሁ ወተዓላ የተለየ የኢድራክ ችሎታ በመስጠቱ እሳቸው ይህን ነገር ይሰሙ ነበር እና አንዱም እንዲያውም ሰዎች ይህንን አይነት የቀብር ቅጣት እንዳይሰሙ አላህ የጋረዳቸው ጥበብ እንዳለው ተናግረዋል። ለምሳሌ ምን ይላሉ? في حديث ابي هريره وغيره لولا ان لا تدافنوا لدعوت الله ان يسمعكم من عذاب القبر وفي لفظ ان يسمعكم عذاب القبر الى له ان انت اندات تكبابروا بالسغا نورو لولا ان لا تدافنوا الله سبحانه وتعالى يقبر انقطات اندي يسمعكم لمنو نبر قال ليله حديث عند مسلم وغيره من حديث زيد بن ثابت ملتنى عليه الصلاة والسلام إن هذه الأمة تبتلى في قبورها فلولا أن لا تدافنوا لدعوت الله أن يسمعكم من عذاب القبر الذي أسمع منه قالوا أن أنت قدم دالك بتسمو قبر قطات يو عندو ليلون مقبر يتو نبر انجي يا بايهون نورو الله اندي أسمات شوف تأيكو نبر أني كم سما قالوا الذي أسمع منه أني كم سما قالوا فلزين رسول الله وسلم ይሰሙ ነበር ማለት ነው። እና የሰዎች ኢድራክ ደረጃ ይለያያል። ለዚህ ነው ሰዎች እኮ ከሞቱ በኋላ የሚኖራቸው ሁኔታ፣ ተክለሰውነት፣ የመስማትና የማየት በአጠቃላይ የስሜት ህዋሳቶቻቸው ደረጃና ጥልቀት ይለያል። ያ ሌላ ዓለም ይሆናልና ማለት ከዚህ በፊት እንደጠቆም ነው የሩህና የጀሰድ ትስስር በሚጨምርበት ሁኔታ ነገሮች እየተለዩ ይሄዳሉ። ከዚያም ውጭ አላህ ሱብሃነሁ ወተዓላ ለየት አድርጎ ከመጀመሪያው ይዞታችን በተለየ መልኩ ይፈጥረናል፣ እንደገና ይቀሰቅሰናል፣ እኛነታችን ሳይቀየር ማለት ነው። قال على ان نبدل امثالكم وننشئكم فيما لا تعلمون ማንነታችን ሳይቀየር ግን ተክለሰውነታችንን ይዘታችንን ቀይሮ እኛ በማናውቀው መልኩ እንደገና አላህ ያነሳናል። እና የዛን የሚሰማን ስሜት የሚያመን ህመም ያ ነገር ሁሉ ከዱንያው በተለየ መልኩ ይሆናል ማለት ነው። ልክ እንደዚሁ አንዳንድ ነገሮችም ከሰዎች ውጭ ያሉ ፍጡራን ራሱ አንዳንድ ጊዜ የሚያገኙት እና ስለዚያ ነገር የሚሰማቸው የተለየ ስሜት ሊኖር ይችላል። በድምፅ ደረጃ ሰዎች የማይሰሟቸውን ድምፆች የሚሰሙ እንስሳት አሉ። አንዳንድ ነገሮች መምጣታቸውን እንስሳዎች ከሰው በፊት ሊያውቁ ይችላሉ። የመሬት መንቀጥቀጥ ሲመጣ እንዲህ ሲመጣ እየተባለ ይታወቃል ይሄ ነገር ማለት ነው። እና
ባላየነው ካልሆነ አናምን የሚሉት አካሄድ የሞኞች አካሄድ እንደሆነ የታወቀ ነው። ስንት የማያዩቸውን ነገሮች እነሱ ራሱ ያምኑባቸዋል። ምንም በአይን የማይታዩ ነገሮችን እነሱ የሚያምኑባቸው ሰዎች ስለነገሯቸው ብቻ እሺ ብሎ አይናቸውን ጨፍነው ይከተላሉ። ማንኛውም ነገር የተፈጠረው ፖዚቲቭ እና ኔጌቲቭ ከሆነ እንደዚህ አይነት ነገር ነው፣ ውስጡ እንደዚህ አይነት ነገር ነው፣ አቶም አለ፣ ሞለኪል አለ፣ እንደዚህ አለ ሲባል ሁሉ ነገር ይቀበላል። ግን የገይብ ርእስ ሲባል የኢማን ርእስ ሲባል ብቻ ወደ ኋላ ያመነታል ማለት ነው። ያም ሆነ ይህ አይነት አካሄድ የሚጠቅም አይደለም። በዚህ ላይ ራሳቸውን ከኢስላም ጋር የሚያቆራኙ የቢድዓ አንጃዎች አንዳንድ ጊዜ በዚህ ርእስ ላይ የመጡትን ሐዲሶች ሁሉ ውድቅ ለማድረግ መሞከራቸው ደግሞ ሌላ ትንግርት ነው። ምክንያቱም በዚህ ርእስ ላይ የመጡት ሐዲሶች ከዚህ ቤት እንደጠቆምኩት ሞተዋትር የሆኑ በተለያዩ መንገዶች የተዘገቡ ናቸው። ተዋቱር ሚዕነዊ ማለት ነው እና ምንም ማስተባበልን ሊያስተናግዱ የሚችሉ አይደሉም። ምንም እንኳን አላዋቂ በመሆናቸው እነዚያ የቢድዓ ሰዎች በሐዲስ በተለይ እውቀት ዘርፍ ላይ ያላቸው ተሳትፎ በጣም አናሳ ከመሆኑ አንጻር አንዳንዴ በዚህ ርዕስ ላይ የመጣው ሐዲስ አንድ ብቻ ነው፣ እሱም ዳኢፍ ነው ሊልህ ይችላል። እንዲህ አይነት አላዋቂነት ብዙ አለ ማለት ነው። ሆን ብሎ ማስተባበልም ይኖራል አንዳንድ ጊዜ እና ዋናው ነገር ግን እነሱ አእምሯቸው የሚቀበለው ነገር ብቻ ለማስተናገድ ዝግጁ መሆናቸው ለዚህ አይነት ማስተባበል አብቅቷቸዋል ማለት ነው። ሌላው ከዚህ በመቀጠል ሙአሊፉ ከርዕሱ ጋር ተያያዥ የሆነ ሌላን ጉዳይ አንስተዋል። እሱም አልኢማን ቢመሰአለቲ ሙንከሪን ወነኪር ማለት ነው። ነዓም ማን ይቅራ። قال المؤلف رحمه الله تعالى ويؤمنون بمسألة المنكر والنكير على ما ثبت به الخبر عن رسول الله صلى الله عليه وسلم مع قوله تعالى يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويذل الله الظالمين ويفعل الله ما يشاء وما ورد تفسيره عن النبي صلى الله عليه وسلم. نعم ይህ ርዕስ ካለፈው ርዕስ ጋር ተያያዥነት አለው። እሱም የሙንከርና የነኪር የቀብር ጥያቄን የተመለከተ ነው። እናም ይህንን አስመልክቶ ሙአሊፉ አልሓፊዝ አቡበክር አልእስማኢሊ ምን ይላሉ? ወዩእሚኑነ ቢመስአለቲ ሙንከሪን ወነኪር፣ በሙንከርና በነኪር ጥያቄም ያምናሉ። ማለት የረሱል ሰለም እውነተኛ ተከታይ የሆኑት የሐዲስ እና የሌሎች ዘርፎች ሊቃውንት በሙንከርና በነኪር ጥያቄ ያምናሉ ማለት ነው። መስአላህ የሚለው ቃል እዚህ ቦታ ላይ የሚፈለግበት ሱአል ነው። ጥያቄው ራሱ ነው መስአላህ የሚባለው ማለት ነው እንጂ አንድ ንዑስ ርዕስ ለማለት አይደለም። ይሄ ሙንከርና ነኪር ሁለት የመላኢካዎች ስም ነው። ሁለቱ የመላኢካዎች ስሞች ናቸው ማለት ነው። እና እነኚህ ሁለት መላኢካዎች አንድ ሰው ከሞተ በኋላ በቀብር ውስጥ እያለ ከተቀበረ በኋላ ወዲያውኑ በዋነኝነት ከአቂዳ ጋር ግንኙነት ያላቸው ጥያቄዎችን የሚጠይቁ መልአኮች ናቸው። የሚጠይቋቸው ሶስት ጥያቄዎች እንዳሉ ይታወቃል። እነሱም መን ረቡክ ወይም ጌታህ ማን ነው የሚለው ነው። ወማ ዲኑክ ዲንህ ምንድን ነው የሚለው እና ወመን ነቢዩክ ነቢይህ ማን ነው የሚለው ነው። አንዳንድ ሐዲሶች ላይ ለየት ባሉ ገለጻዎች ወይም ቃላት ይሄ ነገር ሰፍሮ እናገኛለን። ያም ሆነ ይህ እነኚህ ዋነኛ ጥያቄዎችን ሰዎችን ይጠይቃሉ እና ያንን ሲያደርጉ ይህ በፈተና መልኩ የሚጠየቅ ነው። ስለዚህ ያ ማለት ሰዎች መጀመሪያውኑ በነበራቸው እምነትና ዝንባሌ መሰረት የሚሰጡት ምላሽ ይሆናል እንጂ ቃላቱን በማጥናትና በመሸምደድ የሚመለስ እንዳልሆነ ግልጽ ነው። ስለዚህ ሙእሚን የሆነ ሰው ሳይንተባተብ ቀጥተኛ መልስ ይመልሳል። በዚህ የተነሳ እነሱም ያከብሩታል። በተቃራኒው ሙናፊቅ ወይም ደግሞ ካፊር የሆነ ሰው መልስ መመለስ አይችልም እና በዚህ የተነሳ እነሱም በትልቅ መዶሻ እንደሚመቱትና መሬት ውስጥ እንደሚከቱት የሚያሳዩ በርካታ ሐዲሶች አሉ እና ይህ በእርግጥ በርካታ ሐዲሶች የተነገሩበት ጉዳይ ነው እና ሐዲሶቹ ላይ አንዳንድ ጊዜ የነሱ ጥያቄ ፊትነት አልቀብር ተብሎ ይጠቀስ ይሆናል ወይም ደግሞ ፊትነት አልመለከይን። ስለዚህ ፊትና ሲባል እዚህ ቦታ ላይ የተፈለገበት ሁለቱ መልአኮች የሚጠይቁት ጥያቄ ነው ማለት ነው። ይሄ አብዛኞቹ ዑለማዎች የመረጡት አቋም ነው። የተወሰኑት ደግሞ
በቀብር ውስጥ በእነዚህ መላእክቶች ጥያቄ የተነሳ ያ የተቀበረው ሰው የሚያጋጥመው ግራ መጋባትና መርበትበት ነው ይላል። የተለመደውና ዓለሞችን በብዛት የሚነገረው የመጀመሪያው ነው። ለምን? ያው ሰዎች ይፈተናሉ። ስለዚህ የሚፈተኑት ደግሞ በጥያቄው ነው። ጥያቄው ራሱ ከዚህ አንፃር ፈተና መባሉ ግልጽ ይሆናል ማለት ነው። እና ከዚህ ጋር የተያዙ በርካታ ቁም ነገሮች አሉ። የተወሰኑትን ኢንሻአላህ እንዳሰሳለን። የመጀመሪያው ሙንከርና ነኪር የተባሉት ሁለት መላእክቶች የስማቸው ነው። ስለዚህ በዚህ ርዕስ ላይ ስማቸውን የሚጠቁም መረጃ አለን ማለት ነው። ይሄኛውም አትርሚዚ ኢብኑ አቢ ዓሲምና ሌሎች በትክክለኛ ሰነድ የዘገቡት ሐዲስ ላይ ይገኛል። መልእክተኛው አለይሂ ሰላቱ ወሰለም በዚህ ሐዲስ ላይ إذا قبر الميت أو قال أحدكم أتاه ملكان أسودان أزرقان يقال لأحدهما المنكر والآخر النكير إلى آخر الحديث. عند سو ويم عند مواجي هنا ويم عند تشوف بتكبر جزي هلت ملأكوش متبتل سلا ملكاتشونا مقلتاتشون تنقر أسودان أزرقان ጥቁርና ሰማያዊ ሆኖ ማለት ነው። እንደነ ዑለማዎች ይሄ ማለት አንዱ ጥቁር አንዱ ሰማያዊ ለማለት ሳይሆን ሁለቱም አንድ አይነት መልክ ነው ያላቸው እና ይሄን መልክ ምንድነው ጥቁር ሆኖ ወደ ሰማያዊ የሚያመዝን ወይም ደግሞ የጠቆረ ሰማያዊ እንደማለት ነው አሉ። እና አንድም ሙንከርና ነኪር የሚለው ስም ለነሱ የተሰጠበት ምክንያት ይሄ ነው የሚሉ ዑለማዎች አሉ። ለምን ሙንከር ማለት አዲስ ነገር ሲሆን ነው በዚህ መልኩ የሚገለጸው። ባይተዋሪ የሆነ ነገር ነው ይሄኛውን ነገር ሙንከር የምትለው። ነኪርቱ ሀደ ሸይ አው አንከርቱ ሀደ ሸይ ልትል ትችላለህ ማለት ነው። ነኪር የተባለው ግን የተፈለገበት ኢንካር ነው። መስደሩ ራሱ ነው የተፈለገበት ማለት ነው። ያም ሆነ ይህ እነኚህ ሁለት ስያሜዎች ናቸው ዓለም ማለት ነው። የሁለቱ መጠሪያ ስሞች ናቸው ማለት ነው። ልክ ሌሎች መላእክቶች ስሞች እንዳሏቸው ሁሉ ማለት ነው። እናም እነኚህን አስመልክተው መልእክተኛው ዓለይሂ ሰላቱ ወሰላም ለአንደኛው ምን የሚል ስም ተሰጥቶታል ወይም ምን ተብሎ ይጠራል አሉ። አልሙንከር ይባላል፣ ሌላኛው ደግሞ ነኪር ይባላል አሉ። እና ከዚህ አንጻር ነው አህሉ ሱና እነኚህን ሁለት መላእክቶችን አስመልክቶ ስማቸውን ሁል ጊዜ በአቂዳ ኪታቦች ላይ ለመጥቀስ የሚፈልጉት። እና በዚህ ርዕስ ላይ ከዚህ በፊት የቀብርን ቅጣትና ጸጋ አስመልክቶ ያንን ያስተባበሉ ወገኖች ሁሉ ይህንንም ያስተባብላሉ። እና እነሱ ስለሚያስተባብሉት ይህ ነገር ወሳኝ መሆኑ በዚህ ቦታ ላይ ይጠቀሳል ማለት ነው። በዚህ ማመን ግዴታ መሆኑን በመጽሐፎቻቸው ያሰፍራሉ። እና ይህ ስማቸውን ለዚህ ነው ኢማም አህመድ ስለ ሁለቱ ቀብር ውስጥ ጥያቄ ስለሚያቀርቡት መላእክቶች ሲጠየቁ ሙንከርና ነኪር ይባላሉ የሚለውን ነገር አሁን ብለው አረጋገጡ። ስለዚህ የምናምንበት ሁለት መላእክቶች ብለን በጥቅሉ ነው ወይስ ስማቸውንም ከመጠቀሱ ጋር አብሮ አንድ ሰው ማመን ይጠበቅበታል? ሙንከርና ነኪር የሚባሉ መላእክቶች እንዳሉ ማመን አለበት ወይ ሲባል አሁን ብለው ያንን ነገር አረጋግጠዋል ማለት ነው። ይሄ በዚህ መልኩ መሆን አለበት ማለት ነው። ሙንከር የሚለው ስም አንዳንዶች እንደሚሉት ሙንኪር አይደለም፣ ሙንከር ነው بفتح الكاف. ولذلك قال السيوطي في ارجوزة التثبيت وضبط منكر بفتح الكاف ولست ادري فيه من خلاف. قال وضبط منكر بفتح الكاف فلست ادري فيه من خلاف. منكر يميلو ضبط مدركو كاف مفتوح هنا نو منكر نو يبالو يميلو نغير يسفرنا معناتنا. لذلك ሁለቱ ጥያቄ የሚያቀርቡ መላእክቶች ወይም ደግሞ መላእክቶች ናቸው ማለት ነው። አንዳንዶች እነኚህ ጥያቄን የሚያቀርቡት ለሙናፊቅ ወይ ለካፊር ነው። ለምንድን ነው ለዚህ ያሉት? ያው ስማቸው ይህንን የሚያንጸባርቅ ነው የሚሉ አሉ። ለሙእሚኖች ደግሞ ጥያቄ የሚያቀርቡት ሌሎች ናቸው። አንደኛው ስሙ በሺር ይባላል፣ ሌላኛው ደግሞ ሙበሺር ይባላል የሚሉ አሉ። ሌሎች ደግሞ እንደዚሁ አራት ያደረሷቸው አሉ፣ ናኩር እና ሩማን የሚባሉ ሌሎች አሉ። ይህን አስመልክቶ በሰነድ እይታ በጣም ደካማ የሆነና ጭራሽ ሙንቀጢዕ የሆነ ዳዒፍም ነው ሙርሰልም ነው እንዲህ አይነት የተወራ ሐዲስ አለ። ግን ዓለማዎች ዘንድ የታወቀው ትክክለኛው አቋም አሁን ያልኳችሁ ነው።
ሙንከሩና ነከር የሚባሉ ሁለት መላእክቶች አሉ። ከነዚህ ውጭ የጸደቀ ትክክለኛ ሲያሜ ለነዚህም የላቸውም ሌሎችም ጭማሪዎችም የሉም ማለት ነው። ወለዛልክ ቀደም በተከስኩላችሁ መንዞማ ላይ ሲዩጢ ምን ይላሉ? وذكر ابن يونس من صحبنا ان الذين ياتيان المؤمن اسمهما البشير والمبشر ولم اقف فذا على ما يذكر او على ما يؤثر ولم اقف فذا على ما يؤثر ان ابن يونس يتبالى كشافعيات عن علي ما لا سو يتقسوا نجر نو ان بذيه لا ماثور يونه نجر علاوقم يلال يتتقس من مرجع علاوقم يلال ማለት ነው። ማለት በሽር ነው በሽር የሚለውን አስመልክቶ ማለት ነው። ግን ሁለቱን አስመልክቶ ሙርሰል የሆነ ሐዲስ ላይ ተጠቅሷል ማለት ናኮር እና ሮማን የሚለው ማለት ነው። ነገር ግን ይሄኛውም ከመረጃ አንፃር እንደ መረጃነት ለመቅረብ ብቁ ባልሆነ መልኩ ነው የተዘገበውና ዑለማዎች ይሄንን ዞር ብለው አላዩትም ማለት ነው። وقد اتى في مرسل مضعف ان السؤال من ثلاثة يفي أو أربع أولئك الاثنان وألحقوا ناكورا مع روماني إلى المالث نو. المهم النزيه اللو تككل عندال هون يو للتوق يقبال مالث نو إنه ممكن عندان لوتشو يمات الرسوش عندان دي هنا باقن يوت مسحف ويمبوت علي تمركز وبتشان دي هولي تكسو تشلالو نام مالث نو. طيب إهن كاوك انزند يؤمنون بمسألة منكر ونكير سيبال عند يمتكس قدال أنني هلت ملايكة وتناتشو ويسك هلت بلاي لم دنه إياكي من نسو يقدمو ليلة رأسنا مالات لروج سيامي مستاتش ملايكة وتعلو يلوم ميلو سايحون يه يهلت بچا ملايكة وتسيامينا ويس بزيه سيامي ميكاتاتو بزو ملايكة وتعلو يميلت إياكي النسا ይህንን ጥያቄ የሚያነሱ ሰዎች በብዛት አንድ መነሻ አላቸው። እሱም እነኚህ ሁለት ብቻ ከሆኑ በዓለም ላይ በአንድ ጊዜ የሚሞቱት ሰዎች ቁጥር በጣም ብዙ ነው። ስለዚህ በዚህ የተነሳ ሁለቱም ብዙ ሰዎችን በአንድ ላይ እንዴት ያናገራሉ? እንዴት ጥያቄ ጠይቃሉ? የሚሉ ጥያቄ ሊነሳ ይችላል። እና ዑለማዎች ከዚህ አንፃር በዚህ ላይ ሁለት አይነት አቋም አላቸው። የመጀመሪያው አቋም እነኚህ ሁለት ብቻ ናቸው እና ግን አላህ Subhanahu Wa Ta'ala ችሎታውን ሰጥቷቸው ያ ደግሞ ቀደም እንዳልኩት የአኺራን ዓለም አንድ ሰው ካሰበ የሚከብደው አይሆንም። ምክንያቱም ሌላ ዓለም ነውና እና በዚያ ሁኔታ ላይ ብዙ ሰዎችን በአንድ ላይ ያናገሩ እንዲችሉ አላህ አድርጓቸው ያ የሚያናገረው ሰው ወይም ደግሞ የተቀበረው ሟች ደግሞ እሱም ብቻ የሚያናገሩት ሊመስለው እሱም ብቻ የሚፈትኑት ሊመስለው ይችላል። አላህ ያንን ያደርጋል ማለት ነው ይላሉ። እና የዚህ ምሳሌ መለኩ ልመውት ነው አሉ። መለኩ ልመውት የሞት መለክ ወይ መልአክ የሚባለው አንድ ነው። ግን ለሁ አዕዋን ረዳቶች ሌሎች መላእክቶች አሉት። ግን እሱ አንድ ነው። ግን በአለም ላይ በአንድ ጊዜ በአንድ ቅጽበት ብዙ ሰዎች ሲሞቱ እሱ እንዴት ሁሉን ሊያደርስ ይችላል አይባልም። ከተማ አላህ Subhanahu Wa Ta'ala ያንን እንዲያደርግ ችሎታ ሰጥቷልና ማለት ነው። እና አንደኛው አቋም ይህ ነው ማለት ነው። ይሄንን አብዛኛዎቹ ዑለማዎች ደግፈውታል። እና እንደ ምሳሌ አልቁርጡቢ في كتاب التذكرة ይሄን ነገር አጽድቀው አልፈዋል። የተወሰኑ ዑለማዎች ደግሞ ምንም እንኳን በጣም ጥቂት ቢሆኑም እነኚህ ሁለት ብቻ ናቸው አፍዋን ብዙ ናቸው አሉ። ይቀደሙ ተቃራኒ ማለት ነው። እና እነኚህ ብዙ ናቸው ግን የተወሰኑት ከነዚህ መካከል እያንዳንዳቸው ሙንከር ይባላሉ። የተወሰኑት ደግሞ ከነዚህ መካከል እያንዳንዳቸው ነኪር ይባላሉ። ስለዚህ በየቦታው የሚቀበሩ ሰዎች ዘንድ ሁለት ሁለት ከነኪር ከሚባሉት አንድ ሙንከር ከሚባሉት ደግሞ አንድ ሁለት መላእክቶች ይላካሉ ማለት ነው አሉ። ይሄንን አቡ አብዱላህ አልሐሊም የተባሉት የአልበይሃቂ ሼክ ሚንሃጅ በተባለው ኪታባቸው ላይ እንዳሰፈሩት ዑለማዎች ይጠቅሳሉ። ስለዚህ በዚህ ርዕስ ላይ ሁለት አይነት አቋም አለ። ግን የተሻለውና የመጀመሪያው አይም አብዛኛዎቹ ዑለማዎች የመረጡት የመጀመሪያው አቋም ነው ማለት ነው። ማለትም አብዛኛዎቹ ዑለማዎች የመረጡትና እነኚህ ሁለት ብቻ ናቸው አላህ ይችላልቸው በአንድ ጊዜ የሞቱት ብዙ ቢሆንም ሁሉንም መጠየቅ ይችላሉ የሚለው ማለት ነው።
ويسألاني كل أهل الأرض كحال عزرائيل عند القبض. طبعا عزرائيل ميلو ملك الموت مالتنا وقن هي سيامي ملك الموت ميلو سيامي بقرآن لما تقول عزرائيل ميلو بتذكرني سنة يترقاقت سيامي هذا لم قن عندنا على موت يتقصد مالتنا. ويسألاني كل أهل الأرض كحال عزرائيل عند القبض. هذا الذي نص عليه القرطبي وهو الذي أختاره وأجتبي واختار في منهاجه الحليم قال واختار في منهاجه الحليم تعداد هذا الملك الكريم وقال بل ملائك السؤال جماعة ككاتب الأعمال يسيطني قرنا أنه قدمي تكسنون خلاف بتكلو يميا سفرنو بزوناتشو يميلو تعلاموتش مثالي يميا قربوت يسووتن سرا يميصفوتن ملايكوتش مثالي ناتشو يو عتيدنا رقيب يمي بالوت يسي ياماتشون ويسن ديهو وصفاتشون يميلو راسون يسالي خلافي اللو بيهونم بيان دانو سوت كشالي هلتالو مالتنا لكن دازي هناتشو يمينا ورأي ساتوال قني تشعلي مجمرة يهنا المالذن. طيب هين كاوك انزند كا إياك أقار بتيازي متطن عندن مرجوة شنقاي مالتم إنني هلت ملاكوش يمي تأيكو تفتياك اندالة مراجة أسفل لغنالنا هين تملكاتو بركاتة مرجوة شنقاي نا مؤلف كذبه في انداد الرقوت كحديث مرجعوتي لك يا قرآن مرجان يسقدم له لمن هي أشر مسافس له هنا هلم إما يطلب بتن مرجع أسفروا له ملف فلقونه أنجي بمسارته تلال كم يبالو يا إسلام يا حديث لك أون تناجه يمد باله مالثنا قال ويؤمنون بمسألة منكر ونكير قالوا هلا على ما ثبت به الخبر عن رسول الله صلى الله عليه وسلم كرسول الله عليه وسلم بزي قد علي تلك الانت الرزينة عند قربه ويمدمه عند ترقاقات أخلو إلى اللو بزيه رأسلا يمتقتم حديثوش عند الزفو متواتر ناتشو كان زيه مكاكل لمسالي بزو في الصحيحين بلو حديثوش لاي ملك تنيو عليه الصلاة والسلام كابر فتنة مد أبا كان أسمى الكتو أماتشون يستملو نبر حتى قال تعوذ بالله من عذاب القبر بلال ملك تنيو عليه الصلاة والسلام أن زكبرشنا من فتنة القبر بلال أن مؤمنوشم كصلاة ما قبرت شو بفتنة مسلم يضرب تدعو عليه من دزهو من فتنة القبر وإمتى كأبر فتنا الله نسأل يضرب قتهم يتأيي قتهم استمرال أن يهلو يزهنا قرفة أباج أن تنمي ملاكته ناتشو لك أن دزهم لم سالف الصحيح من التنيا عليه الصلاة والسلام إنه قد أوحي إلي أن أو أنكم تفتنون في قبوركم قال مثل أو قريبا من وشكوا من الراوي مثل أو قريبا من إيش فتنة المسيح الدجال بكبراته وست لك يا المسيح الدجال فتنا يأكل عندما تفتنوا وحي وردوا لن يلال أن يه نقروا كبار مهنون يا سيال مالثنا كذب لا يدمو نقرون بزرزر يمياس رداء رجم حديث السم يتوقعوا يا البراء بن عازب حديثنا أخرجه أحمد وأبو داود وغيرهما أن بزي حديث لاي من التنيا عليه الصلاة والسلام يا مجمرة يا عند أنصاري سو كبر لما شنيت ويمدمو زا لما قنيتنا ببريهدوتنا قال يزاني لحد التدرج اللتم قنا يتكفرنا برمالتنا قال جلسنا فجلس النبي عليه الصلاة والسلام فجلسنا حوله إنما برتش وتكمتني ذا البراء بن عازب أن حديث بركات زجبوت شلت عند بوتالك الدم للقوات تعوذ بالله من عذاب القبر بلو صحابوت أزواج وقال نعوذ بالله من عذاب القبر هي النص وستي وقول تيرجع مثل الحديث له المهم ذلك تنقروش نقروش مكاكل عنده من دنو قال إن العبد المؤمن إذا كان في انقطاع من الدنيا وإقبال من الآخرة أتاه من السماء ملائكة بيض الوجوه إلى آخره عند سو كدنيا من لك قبت ما بكي عليه هون ودى آخره من قوى زبتي مجرش يهوت مقراف لا إيالا
ከሙእሚን ከሆነ ከሰማይ ፊታቸው የሚያበራ መላእክቶች ይመጡለታል። ከዛ በኋላ እንዴት አድርገው ነፍሱን እንደሚያወጡ ዝርዝር ነገሮችን ከዛ ይህ ሰው ወደ ቀብር ገብቶ ምን እንደሚያጋጥመው ተናገሩ። የካፊርም ሁኔታንም አስመልክቶ ምን እንደሚያጋጥመው በዝርዝር ተናገሩ። እና ሙእሚን በዛ ሰዓት ሲጠየቅ የሚለውን አፈፈሩ። ሲጠየቅ በቀጥተኛ ሁኔታ መልስ ይሰጣል። ጌታ ማን ነው ሲባል ይመልሳል። ይሄኛው ከእናንተ መሃል ተልኮ የነበረው ሰው ማን ነው? ማን هذا الرجل الذي بعث فيكم او ما هذا الرجل الذي بعث فيكم ምንድነው እሱ? ማለት ስሙ አይደለም ዋናው የሚፈልገው ማለት ነው። ምንድነው እናንተ ማለት ተልኮ የነበረው የሚለውን አስመልክቶ እሱ هو رسول الله الى يا الله ملتኛ ነው በመናወክ قرات كتاب الله الى اخره እንግዲህ ትልቅ ትምህርት ነው የሚሰጠን። አንደኛ ዋናው ቁም ነገር ለምሳሌ ስለሳቸው ማንነት ለይቶ ማወቅ መቻል ነው እንጂ ለምሳሌ ስማቸውን መሸምደድ በሲራ ላይ ተጠቀሱ ዝርዝር ሁኔታዎችን ይግድ መሸምደድ ሁሉም ላይ ግዴታ አይሆንም። ምናልባት ፈርጥ ኪፋያ ሊሆን ይችላል። ይሄ ተግባባን። ለዚህ ነው ما هذا الرجل الذي بعث فيكم ማለት ነው። ሁለተኛ ምን አሳወቀ ለዚህ አበቃ ለዚህ ወቀት አበቃ ምንድነው ሲባል قرأت كتاب الله ይላል። ለምሳሌ ያላህን ኪታብ ቀራ ግን የዒልም ከላም ሰለባዎች ዘንድ መሰረታዊ የዲን ጉዳይን በቁርአን ላይ ተመርኩዛ ማረጋገጥ አትችልም። እነሱ ጋር ለምን ቁርአን حق መሆኑን ያወቀነው በመሰረታዊ የአቅል እይታ ነው። ስለዚህ ቅድሚያ ሙዕጂዛ አይቼ ነው እንደዚህ ነው እንጂ ማለት ያለብህ ሌላ ፍልስፍና ቃላትን ተጠቅመን ቢሆን ታብራራለህ እንጂ قرأت كتاب الله እነሱ ዘንድ መረጃ አይደለም። እንዲህ ሲባል ብሰው የተጋነነ ነገር ይመስላቸዋል። ይሄን ቃል የማይናገሩ ይመስላል ወይ ንግግራት ተዛወሩ ወጥት ይመስላል ይችላል። በግልጽ ይሄን ነገር ይናገራሉ። ይሄ ሌላ ምናልባት ጊዜ ላይ የሚብራራ ሊሆን ይችላል። አልሙሂም ሙናፊቅ የሆነ ሰው አስመልክቶ መልእክተኛው አለይሂ ሰላሁ ሰለም በሌላ ቃል ላይ እዛው ሐዲሱ ላይ ወይም ካፊር የሆነ ሰው ደግሞ ሲጠየቅ የሚናገረውን ማለት እንደማይችል መናገር እንደማይችል ሃሃ ከማለት ውጪ መልስ መስጠት እንደማይችል ይናገራሉ። እና በዚህ ሰዓት ፈዩናዲ ሙናዲ ሚን ሰማ አንከዘ በዐብዲ ይሄ እንደ ውሸት ነው የሚቆጠረው። አላህ ሱብሓነሁ ወተዓላ ይሄ ሰው ቅጣት እንደሚገባው ይገልጻል ማለት ነው። እና በዚህ መልኩ በዚህ ሂደት يعني تعاد روحه في جسده روحه ወደ جسده ወይም ወደ ሰውነቱ ተመልሳ ከዛ በኋላ ጥያቄ ይቀርብለታል ቀደም እንዳልኩት ማለት ነው። እና በዚህ ጥያቄ ላይ አንዱ የሚለው ነገር ምንድነው? سمعت الناس يقولون شيئا فقلت سوت شو ነገር ሲሉ ሰምቼ አልኩኝ ነው የሚለው። ስለዚህ ሰው ያለውን ነገር እንዲሁ ከኋላት ከተልተለው መከተል እና ያንን ነገር መረጃውን ሳይወቁ ማለት ብቁ እንዳልሆነ ያሳየናል ማለት ነው። المهم ايه حديث قدام በዝርዝር የሚያብራራ ነው። ያ ከጊዜ አንጻር አንጠቅሰው ይሆናል ነገር ግን እንደ ምክር ሁላችንም ፈልገን حديث البراء بن عازب الذي اخرجه احمد وابو داود وغيرهما حديث ሙሉ ብናነበው ትልቅ ምክር ነው በውስጥ ያዘለው። ይሄንን እውነታ ማስመልከቶ ደግሞ የሚያሳልፍልን ወቀትም ብዙ ነው ማለት ነው። ከዚህም ውጭ ይሄን የሚያመላክቱ حديثዎች በጣም ብዙ ናቸው في الصحيحين وغيرهما ማለት ነው። እና ይሄንን ነው የጠቀሙት مؤلفه قال ይሄን አስመልክቶ ስለመረጃው ሲያመላክቱ ወይምንሆነ በመሰለት መንከር ወነኪር على ما ثبت به الخبر عن رسول الله صلى الله عليه وسلم قال مع قوله تعالى حديثዎቹ ግልጽ በሆነ መልኩ ተዘግበው ከመረጋጋታቸው ባሻገር ያላህ ቁርአን ላይ ምን እናገኘው ነታ አለ ምን የሚል ነው قال يثبت الله الذين امنوا بالقول الثابت في الحياه الدنيا وفي الاخره ويضل الله الظالمين ويفعل الله ما يشاء الى الله سبحانه وتعالى እነዛ ያመኑትን ሰዎች በጽናት ቃል በዱንያም በአኺራም ያጸናቸዋል። ስለዚህ ያጸናቸዋል የሚለው የሚያመለክተው ምንድነው? ብዙ ተፍሲር ሊቃውንት የመረጡት አቋም ይሄ ነው። ይሄን የሚጠቆም ሐዲስም አለ። በቀብር ጥያቄ ላይ ጽናትን ይለግሳቸዋል ማለት ነው። በዱንያ ላይ ጽናት አላቸው። ስለጸኑም ደግሞ ከዱንያ ከተላቀቁ በኋላ የቀብር ጥያቄ ሲያቀርቡላቸው እነዚህ ሁለት መላእክቶች ትክክለኛው መልስ ሊሰጡ አላህ ያጸናቸዋል። ስለዚህ የእድል ጉዳይ አይደለም፣ የአንደበተሩትነትም ጉዳይ አይደለም። መልካም ስራ ከኢማን ጋር ይሄንን ሊያስችል ይችላል በአላህ ፍቃድ ማለት ነው እንጂ ከዚህ ውጭ ሌላ እድል የለም። ይሰብቱላሁ الذين آمنوا بالقول الثابت
قالون راسو يصنات قال ادرغو يصنى قال ادرغو قانون راسو معناتنا نا يام ياو يتوحيد قال نا تبولال المهم هي ليله يتفسر راسنا في الحياه الدنيا وفي الاخره بدنيا باخره نا يا اخره هيوت يمجمرو قدام دالو كقبر كهونه يقبر طياقي زي يست يغبال معناتنا كذا موچ دمو الله سبحانه وتعالى يجنت بوتاچون اندي ورسو قطتا ودزا اندي غبو اصنتو منغدون يترغلاچوال قال وهم يمچاچيلاچوال ويضل الله الظالمين انزا بدايوچن دمو الله ياطماچوال يلان ياطماچوال سيبال انسو مراچان مرطاو فلغو تگتو لفتو كذا گن الله ياطماچوال معنات ادله انسو رفاچو طمتن بمرطاچو يتنسا الله يطمئنك بمسرته اضلال منه ما استساتنم يملكتال لذلك يا ሁለቱ ملائكوت طياقه بميقربላቸው ጊዜ ትክክለኛው መልስ መስጠት አይችልም አፋቸው ተሳስተራል በነገራችን ላይ ይሄ የዱንያም ህይወትንም ይጠቆም ያካተተ ነው ማለት ሰዎች መጽናትን ይመስላቸው ያ አንድ ሰው በኢማን ታንጾ በዚያ ላይ ለረጅም ጊዜ መቆየቱ ብቻ ነው እንደዛም አይደለም ህይወቱ ሊገባደል ሲል መጨረሻ ላይ አንድ ሰው መልእክተኛው አለይሂ ሰላቱ ሰላም እንዳሉት የመጨረሻው ንግግሩ لا اله الا الله የሆነ ሰው ጀነት ገባሉ እንደን ዘገባዎች ነው ወይ ነሳበህ قبل ذلك ما اصابه ከዛ በፊት ጀነት ከመግባቱ በፊት ምንም ነገር ቢያጋጥመው ማለት ነው መጨረሻው ጀነት መሆኑ አይቀርም ማለት ነው ነገር ግን በዛ ሰዓት እንደው ጀነት መግባት በዚህች ቃል ብቻ ዋስትናን የሚያስቀኝ ቢሆን ኖሮ ለምን ሁሉም ሰው لا اله الا الله ይለም ነበር ማንም አንደበት ረቶ ያውም لا اله الا الله እንደምታቆት ከመላስ በቀር ምንም መንቀሳቀስ የሚያስፈልገው ነገር የለም ማለት አንዳንድ ፊደሎች ከጉሮሮ ጋር ይገናኛሉ አንዳንዶቹ ደግሞ ከከንፈር ጋር ይገናኛሉ አንዳንዶቹ ከእንዲህ ነገር ጋር ይገናኛሉ لا اله الا الله እንደዛ አይደለም አይደል ከመላስ ጋር ብቻ የሚገናኝ ነው ያ ከመሆኑ ጋራ አላህ Subhanahu ወተዓላ ያላጸናው ሰው በዛ ሰዓት ያንን መናገር አይችልም ምንም ይሁን ማለት ስለዚህ ከዚህ በፊት እንዳልኩት ነገሩ የእድል የእጣ አይደለም ሰዎች በዚህ መጨረሻው መገባደጃ ምዕራፋቸው ላይ ይሄንን ማለት የሚይዙት የመጀመሪያው ጽናታቸው ሲያግዛቸው ነው አላህ Subhanahu ወተዓላ ሽቶላቸው መጀመሪያውኑ ጽናት ኖሯቸው ወይም ለዚህም ያበቃ መልካም ስራ ሰዎች የማያውቁትም ቢሆን መልካም ስራ ሲኖራቸው ነው ያ ካልሆነ ግን ነገሩ በጣም ከባድ ነው የሚሆነው ማለት ነው እና ይሄንን የምንልበት ምክንያት ያው በመጨረሻው መገባደጃ መሰረት ነው ሰዎች ምንዳቸው ነው የሚያገኙት ኦፊስ ሳይ ሙስሊም ላይ ለምሳሌ في حديث جابر يبعث كل عبد على ما مات عليه الى الملتني عليه الصلاه والسلام كلهم سو بموتبته يتلقى سكسلال قدام دالكواچو መጨረሻው ነው ይገሩ لا اله الا الله የሆነ ሰው ጀነት ይገባል ብለዋል ለዚህ ነው لقينا موتاكم لا اله الا الله ብለዋል የሚሞቱ ሰዎች ማለት ሳይሞቱ በፊት لا اله الا الله አሲዟቸው መጨረሻቸው ያማራ እንዲሆን ማለት ነው እንጂ ከሞቱ በኋላ ቀብራቸው ስትሸኙ ማለት እንዳልሆነ ግልጽ ነው አንዳንድ ሰዎች እንደሚያረጉት እና ይሰብት الله الذين امنوا بالقول الثابت في الحياه الدنيا موت አፋፍ ላይ ሆነውም የሚያጋጠማቸው ነገር የሚያካትት ነው ማለት ነው ከዛም በቀብርም ላይ አላህ Subhanahu ወተዓላ ጽናትን ይለግሳቸዋል ጠማሞችን ደግሞ ያጠማቸዋል ያሰስታቸዋል ለምን ይመረጥስ ጎዳና ነው በመረጥ ጎዳና ላይ እንዲጓዙ አደረጋቸውና ማለት ነው ويفعل الله ما يشاء الله Subhanahu ወተዓላ የሻውን ይሰራልና ማለት ነው እና ይሄን አስመልክቶ ምን አሉ መልክተኛ ከመልክተኛ የተወሩትን ዘገባዎች ተቆሙ የቁርአን አንቀጹን አውሱና ከዛ በኋላ وما ورد تفسيره عن النبي صلى الله عليه وسلم እና ይሄን አስመልክቶ ምን እንደዚሁ በዚህ ረስ ላይ ከመጡ ነገሮች ላይ ማለት መካከለ ማለት ነው ما زي ላይ نافيه አይደለችም አይ موصول አንች وما ورد تفسيره عن النبي صلى الله عليه وسلم ከመልክተኛው አለይሂ ሰላቱ ወሰለም እንደዚሁ ደግሞ ይህን አንቀጽ ያብራሩበት ንግግራቸው የተዘገበበትም ዘገባ ይህንን ያካትታል ወይም ይህንን ያረጋግጣል ማለት ነው እና ይሄ ቀደም ዳልኳችሁ በተለያዩ ሐዲስ ላይ ተጠቀሰ ቢሆንም ቀደም ያልካችሁ አልበራ ኢብኑ ዓዚብ في روايه ابي داود واحمد يتتقسب بهونم ያንን ሙናፊቅን አስመልክቶ ጥያቄ ሲጠየቅ ሃ ከማልኩት መልስ አይሰጥም ካለ በኋላ ثم قرأ ይሄንን አንቀጽ ማለት ነው ይثبت الله الذين امنوا بالقول الثابت في الحياه الدنيا وفي الاخره الى اخره ግን ባጭሩ ደግሞ እንደዚሁ في حديث البراء بن عازب في الصحيحين ይሄንን ነገር መልእክተኛው አለይሂ ሰላቱ ወሰለም ተናግረዋል እና الله سبحانه وتعالى مؤمنوችን
እንደሚያጸናቸውና ካፊሮች እንደሚያጠማቸው ሙእሚን የሆነ ሰው በቀብር ውስጥ ያለ ሲጠየቅ ይህንን የምስክርነት ቃል ዱንያ ላይ ይለው የነበረውን ላ ኢላሀ ኢለላህ የሚለውን የምስክርነት ቃልም ምንም ሳይንተባተም እንደሚናገር ተናግረዋል ማለት ነው። እና ይህንን እየጠቆሙ ነው ማለት ነው። ይህንን እና ሌሎች መረጃዎችን ለመመልከት በዚህ ርዕስ ላይ የተጻፉ በርካታ መጽሐፍን ዞር ብሎ መመልከት ይቻላል። ነገር ግን ከዚህ ጋር የተገናኙ የተወሰኑ ነጥቦችን ብቻ እናንሳና ኢንሻአላህ ትምህርታችን ለዛሬ በዚሁ እናበቃለን። የመጀመሪያው ይህ ጥያቄ በሁሉም ነብያት ተከታዮች ላይ የሚኖር ነው ወይስ አይደለም? ማለት የረሱል ሰለላሁ ዐለይሂ ወሰለም উম্মা እዚህ በተለይ উম্মা ስንል امه الاجابه ብቻ ማለታችን አይደለም امه الدعوه ጭምር ነው ሁሉ ሙስሊሙን ካፊሩ ማለት ነው እና ሳቸውን አምኖ መቀበል ግዴታ የሚሆንበት ማንኛውም ህዝብ ይሄም እንደሚመለከተው ግልጽ ነው ግን ከሳቸው ውጭ ያለው ነብያት ተከታይ የሆኑ ህዝቦችም በቀብራቸው ውስጥ ይጠየቃሉ ወይ ይፈተናል ወይ ሲባል يعني ጥያቄ ያለባቸው ወይ ማለት ነው ይሄን አስመልክቶ የተወሰነ خلاف አለ አንዳንድ ዑለማዎች ይሄ خاص ነው አሉ በዚህ উম্মা ላይ ብቻ የተገደበ ነው አሉ የተወሰኑት አይደለም አሉ እና በዚህ উম্মা ብቻ ላይ የተገደበ ነው የሚሉት ዑለማዎች ከሚጠቅሷቸው ሐዲስ መካከል ቀደም የጠቀምኩት የዘይድ ኢብኑ ሳቢት ሐዲስ ነው في صحيح مسلم ان هذه الامه تبتلى في قبورها يتشي উম্মা ان هذه الامه يميلون እንግዲህ ኢሻራ የሚያመለክተው ይሄኛው ነው ረሱላህ ሰለላሁ ዐለይሂ ወሰለም ተከታይ የሆነ ነው የመከተል የሚገባውን ህዝብ ነው ማለት ነው እሳቸው উম্মা የሚባለው ابن عبد البر الناس ملكته قلص አይደለም ብለው አንዱን ማቋም ሳይመርጡ አልፈዋል የተወሰኑ ዓለማዎች ግን ወይም አብዛኛዎቹ ማለት በሚያስችል መልኩ የመረጡት አቋም ይህ ሁሉንም እንደሚያካትት ነው ከዚህ በፊት የነበሩትንም ሰዎች እንዲሁም የረሱላህ ሰለላሁ ዐለይሂ ወሰለም ህዝብ ሆነውንም ሁሉ የሚያካትት ነው ይላሉ የተሻለው ይሄ ነው ምክንያቱም አንዳንዶቹ መረጃዎች ጥቅልቃና ላይ ተመረኮዙ ናቸው ከዚህ ጋር በተያያዘ ደግሞ ሌላው የሚነሳው ነጥብ ይህ ጥያቄ የማይቀርብላቸው ሰዎች አሉ ወይ? ያው በጥቅሉ ተስማምተናል እንግዲህ የዚህ የረሱላህ ሰለላሁ ዐለይሂ ወሰለም ተከታይ የሆነ ወይም ህዝበ ሙስሊሙም ይሁን ከዛም ውጭ ያለው ሁሉ የሚመለከተው ነው ወይስ አይደለም? የነብያት ልጆች ተከታዮችም እንደዚህ የሚመለከታቸው ነው የሚመለከታቸውም ያ እንዳለ ሆኖ ግን በግለሰብ ደረጃ ተነጥለው የሚወጡ አሉ ወይ? በግለሰብ ሲባል ያው ከሌ ባይባልም እንደ ወስፍ እንዲህ ያደረገ ሰው ከቀብር ቁጣት ብቻ ሳይሆን ጥያቄ የሚድናል ሊባል የሚችልበት ሁኔታ አለ ወይ ከተባለ አሁን አለ እና ይሄን አስመልክቶ መጀመሪያ ሊነሳ የሚገባው ነብያት ራሳቸው ስለ እንዲህ አይነት ጉዳይ በቀብር ውስጥ ይጠየቃሉ የሚል አንድ ርዕስ ይነሳል የተወሰኑ ዑለማዎች አሁን ልክ በኢማን ደረጃ እነሱ እንደሚያምኑ ልክ ረሱላህ ሰለላሁ ዐለይሂ ወሰለም በሰላታቸው ምን በሌሎች ነገሮች ላይ የአላህን ብቸኛ ተመላኪነትና የእሳቸውንም ነብይነት አብረው እንደሚመሰክሩ ኹጥባ ሲጀምሩ ይሄን እንደሚሉ ሁሉ ነብያትም ሌሎች ማለት ነው ይሄ ነገር ይመለከታቸዋል የሚሉ አሉ። ነገር ግን በዚህ ርዕስ ላይ የተሻለው አቋም ነብያት አይጠየቁም የሚለው ነው። ለምን? ምክንያቱም ነብያት ስለነሱ ይጠየቃሉ እንጂ እነሱ አይጠየቁም። ما هذا الرجل الذي بعث فيكم تبلو ومن نبيك يتبالى ስለ ረሱላህ ሰለላሁ ዐለይሂ ወሰለም ይጠየቃል እና አንድ ዘገባዎች ላይ እንደው መልእክተኛው አለይሂ ሰላቱ ወሰለም ስለኔ ተጠየቀ ስለ ቀብር ሲያነሱ ማለት ነው በኔ ተፈተናላችሁ ስለኔ ተጠየቃላችሁ አሉ። ፈቢቱ ፍተኑን ወአንኒ ተስአሉ ብለዋል ከመ ፍሱነን። ስለዚህ ይሄ መልእክታቸው ይሄን ደም የሚያጠናክረው ነገር ከመልእክተኛው አለይሂ ሰላቱ ወሰለም ደረጃ ዝቅ ያሉ ሌሎች ሙእሚናን እንደማይጠየቁ መረጃ የመጣ ከሆነ ነብያት ደግሞ ሚንባብ አውላ ይሄ ነገር አይመለከታቸውም የሚያጠራጥር አይሆንም ማለት ነው። ለምሳሌ ሸሂድን አስመልክቶ ሸሂድ ማለት እዚህ እንደታወቀ ነው በጦርነት ላይ የተሰዋ ሰማዕት ማለት ነው። ምንም እንኳን ከዚህ ውጭ ሌሎችም የሸሂድን ፍርድ የሚላበሱ ወይም የሱን ደረጃ የሚጎናጸፉ ሟቾች እንዳሉ የታወቀ ቢሆንም በዋነኝነት የሚመለከተ ይሄን ነው እና መልእክተኛው አለይሂ ሰላቱ ወሰላም አንድ ሐዲስ ላይ قالوا يا رسول الله ما بال المؤمنين يفتنون في قبورهم الا الشهيد تبالوا مؤمنوت بقبراتهم بفتنه ملكو يميتيقوت كشهيد بستقر انديت نو لمند نو تبالوا معناته الشهيد لمن هي نجر اي ملكتهم معناته سمعت يونسو
መልክተኛው ዓለይሂ ሰላቱ ወሰላም በዚህ ሰዓት ምን አሉ? ከፋ ቢባሪቀቲ ሱዩፊ ዓላ ራእሲሂ ፊትና አሉ። እሱ የሰይፍ ነጸብራቅ በላዩ ላይ ማለፉ ብቻ ለእሱ እንደ ፈተና በቂ ነው አሉ። ከባድ ነገር ነው። በሰይፍ ህይወቱን ለመሰዋት ዝግጁ ሆኖ ከላዩ ላይ ሰይፍ ሲጋጭ ከዛ በኋላ በዛ መልኩ መሰዋቱ ራሱ ለእሱ በቂ ነው። ይሄ ማጣሪያ አያስፈልገውም ማለት ነው። ተግባባን። ሌሎችም ይህን የሚያመላክቱ ሐዲቶች አሉ። ዑለማዎች ከዚህ ባሻገር ህፃናት እንደዚሁ ይጠየቃሉ ወይ የሚል ጥያቄ ያነሳሉ። ሌሎችን አስመልክቶ የሚያነሱ ጥያቄ አለ። ግልጽ የሆኑ መረጃዎች ባልመጣባቸው ጉዳዮች ላይ የሚሻለው አናውቅም፣ አላህ ብቻ ይበለጥ ያውቃል ብሎ ማቆሙ ነው። ግን አንዳንድ ዑለማዎች ምናሉ፣ ሸሂድ እንደዚህ ከሆነ ስዲቅ ለምሳሌ ደረጃው ከፍ ያለ ነው። ምስል አቡበክር ስዲቅ እንደዚህ አይነቶቹ አይጠየቁም ማለት ነው። ወለዚ ጃአ ብስድቅ ወሰደቀ ቢህ ወላኢከ ሁሙል ሙተቁን። ይሄ ያኒ ዘሀረ ሲድቁሁ እና ንግግሩ ተግባሩን ተባሩ ንግግሩን ያረጋገጠ ነው። እና ከዚህ ጋር ተያያዥ የሆኑ ሌሎችም ነጥቦች አሉ። ያው ሰዓት ከማጠሩ አንጻርና ያው ወደ ሌሎች ርዕሶች መሸጋገር ስላለብን በዚህ ላይ እናበቃለን። አላህ ሱብሓነሁ ወተዓላ ሁላችንንም ትክክለኛ እውቀት እንዲለግሰንና ስህተታችንን እንዲምርልን እንማጽነዋለን።